ሰላም እንዴት ናችሁ ውድ የዩቲዩብ ቻናል ቤተሰቦች ዛሬም እንደተለመደው በሶሻል ሚዲያ ላይ መነጋገሪያ የሆኑ ርዕሰ ጉዳዮችን በስፋት ልናስቃኛችሁ መተናል ወደ መጀመሪያው መረጃ ሰናልፍ የምናገኘው የአርቲስት ሜላት ነብዩን ጉዳይ ነው አርቲስት ሜላት ነብዩ እንግዲህ ተወዳጅ ከሆኑ አርቲስቶች መካከል ተጠቃሽ ናት በበርካታ ፊልሞች ላይም ባሳየችው ድንቅ የትወና ብቃት የብዙዎችን ትኩረት የሳበች አርቲስት ናት ታዲያች አርቲስት እንግዲህ በትዳራ ጉዳይ በስፋት መነጋገሪያ መሆኑ ይታወቃል ና አርቲስቷ ከትዳሯ እንደተፋታች ተደርጎ ለበርካታ ወራተም ሲገለጽ ነበር ታዲያ ግን ከሰሞኑ እሷና ባለቤቷ አንድ ላይ ታይተዋል እና ይህም መረጃ ውሸት ነው የሚል ብዙዎች እየተነጋገሩበት ይገኛል ነገር ግን እንግዲህ ከቅርብ የአርቲስቷ ወዳጆች መረዳት እንደተቻለው አርቲስቷ አሁን ላይ ከትዳራ የተለያየ ሲሆን ከባለቤቷ ጋር ግን አሁንም ይገናኛሉ ታዲያ ሰሞኑን አብረው የታዩበት ቪዲዮ ከወጣ በኋላ አርቲስቷ ከትዳሯ እንዳልተለያየች ተደርጎ ሲነገርም ነበር ነገር ግን በጉዳዩ ላይ ቅርበት ካላቸው የመረጃ ምንጮች መረዳት እንደቻል ነው አርቲስቷ ከባለቤቷ ጋር የተለያየ ሲሆን ነገር ግን በመዓላቸው ልጅ ስላለ አልፎ አልፎ ይገናኛሉ ታዲያ ሰሞኑም አንድ ላይ ሆነው የተለቀቀው ቪዲዮ ከዛጋ ጋር ነው እና ውስጥ ውስጡን በይፋ ባይገለጽም እንደ እንደተለያየች እየተነገረ ይገኛል ታዲያ ይሄ ጉዳይ በአርቲስቷ በኩል በይፋ ባይገለጽም ነገር ግን ከአርቲስቷ የቅርብ ወዳጆች መረዳት እንደተቻለው አሁን ላይ አርቲስቷ ከትዳራ የተለያየ ሲሆን ነገር ግን ከባል ከቀድሞ ባለቤቷ ጋር በሚያገናኛቸው ጉዳይ አልፎ አልፎ እንደሚገናኙም ነው የተገለጸው ታዲያ ሰሞኑን ይሄ የበርካቶችን ትኩረት የሳብ እና መነጋገሪያ የሆነ ጉዳይ ነው መረጃው ከአርቲስቷ የቅርብ ወዳጆች የተገኘ ነው በእርግጥ አርቲስቷ ግልጽ ያለ ነገር በይፋ የገለጸችው ነገር የለም ሌላኛው ሰሞኑን በሶሻል ሚዲያ ላይ መነጋገሪያ የነበረው ጉዳይ የአርቲስት ቃል ኪዳን ጥበቡ ጉዳይ ነው አርቲስት ቃል ኪዳን ጥበቡ በጣም ተወዳጅ የሆነች አርቲስት ናት እና ሰሞኑን በተለያዩ የሶሻል ሚዲያ ፔጆች ላይ እንግዲህ እርጉዝ መሆኗ ሲገለጽ ነበር እና በዚህ ጉዳይ በርካቶች አስተያየታቸውን እየሰጡ ነበር ከተሰጡ አስተያየቶች መካከልም እንግዲህ የቀድሞ ባለቤቷ ባባ እንግዲህ ታሪኩ ብርሃኑ ባባ ካለፈ አንድ አመት ሆኖ እና እንዴት በዚህ ጊዜ ፍጥነት ልታረግዝ ቻለች የሚለው በርካቶች የተወያዩበት አንዳንዶቹ እንደውም ሲተቿት የነበረ ጉዳይ ነው እና ሰሞኑንም የበርካቶችን ትኩረት የሳበ ጉዳይ ነው ብዙዎች የተወያዩበት የነበረ ጉዳይ ነው ታዲያ በዚህ ጉዳይ ላይ ቻናላችን ባደረገው ማጣራት አርቲስቷ እንግዲህ በፎቶ ላይ እንደምትታየው እርጉዝ ሆና የምትታይበት ፎቶ የተለቀቀው እንግዲህ የፊልም ቀረጻ ላይ የነበረ ፎቶ ነው በፊልም ቀረጻ ላይ በነበረችበት ጊዜ ለብሳ የታየችው ፎቶ ነው እንዲሁም ከአጠገቡ አርቲስት እንግዳ ሰዋቴ ይታያል እና ይህም መረጃ ከወጣ በኋላ በሁለቱ አርቲስቶች መካከል ግንኙነት አለ ተብሎ ሲገለጽም ነበር ነገር ግን ይሄ መረጃ የተሳሳተ መሆኑና አርቲስቷ በቀረጻ ወቅት እንግዲህ እርጉዝ ሆና በመታየቷ የምር ይሄ ጉዳይ እውነት የመሰላቸው በርካቶች ነበር ነገር ግን አርቲስቷ እርጉዝም አደለችም እንዲሁም ባለስዳርም አደለችም በአሁኑ ሰዓት መረጃው ይህን ይመስላል በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ